ماشي، معنى اسمه تشالي ورتو. ماشي. دمي ما له قلبي النديدة، دمي ما له قلبي النديدة، كوم ينتلبيا ينتلبيا أجينو اللي تجينا سفنا أجينو اللي تجيني قال لكم يا ريكيا أربين جيسو نبت مالي شولي يا رجيت الله أربين جيسو نبت مالي شولي يا رجيت الله أنسي نيسو نبت مالي شولي يا رجيت الله يا رجيت الله أنسي نيسو نبت مالي نبت مالي كومي وجيني قال لا مالو يا سني دم مالي مالكو مالي مالكو قلبي نديد ينتربيا ينتلمي دمي ما له قلبي نريدي دمي ما له قلبي نريدي كوم يا تلبيا يا تلبيا اجين هولي تجينا سمنا كوم يا ريكيا ايش تشال تمساساي زيما ميدغم ملسو ازاو ميدغم غتم نو ميقيرو ميدغم ميدغم نغر اندزا باي هون طرو نو لو ددر يانت اندمص لمفتش اندزا مونو غن مزغياو اكبابي ديو يتتبو بزو بوتاوچ አሉ እንዳልባለ ይተተው እነሱ ነገሮች በትቃኛቸው በደም በታሳምራቸው የበለጠ ሊሆን ይችላል ይሆናል ለሪያ ዘናንቶኛል በታልፍ ቅራ ይለኝ ለኔ ደግሞ ደስ የሚለኝ በምቱም ደረጃ በእንቅስቃሴም ደረጃ መድረክ ላይ ያለው እንቅስቃሴ ደስ ይላል ትንሽ ፈገግታ ቢጨመርበትም ያው አይከፋም ምንድነው ዛጋ በጎን ያስከው ሽጉጥ ነው እንዴ ይሄ እንት ነው ምንድነው እስኪ አውጥ እንት ነው ምንድነው ፍራ ያናጽም ምናምን ስለምፈራ ድምፁን መተራ ቆርጠ ለክተ ነው የመጣው እኔ ደግሞ ቃል ከተባልክ ምናልባት የምትመዘው እንዳይሆን አይደለም እንግዲህ አይ ምንድነው ጠንካራ ነገር በጣም ጥሩ ጠንካራ ነገር ያየሁት ምት ላይ ነው በስሜት በደንብ የተጫወትከው ስለሆነ እንዲያምር አድርጎታል በታለው ውስጡ በጣም ብዙ ችግሮች አሉት ለድምጹ ብዬ ነው እንጂ ለሌላ እንትን አልተከታተልኩም ነው መነጽር ለምን እንደያደረከ አይ አንድ አንዴ እንትን ፍራይ ላይ ስለሚበራ አይ እንደ እንትን ለማድረግ ነው እንጂ ለኛ ላይ ለመዘነጥ አይደለም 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 እሺ እሱ ጥሩ ነው ሌላው ደግሞ አቀራረብ በጣም ወሳኝ ስለሆነ አለባበስም ላይ አለባበስ ስርዓት ቢኖረው በተለይ እንደዚህ በህረሰብ ዘፈኖች ሲዘፈኑ የሚያምር አለባበስ ስላለ ተወዳጅ ያደርጋል እና እሱ ላይ ትንሽ ማሰብ ያሉት እንደተጠበቀ ሆኖ ለኔ ግን ቃላቶቹ በደንብ አይሰሙም የፍቅር ጉዳይ ስለሆነ ለዚህ ነው እሱም ወጅንጋፈን አዎ ቢጫ ግንታል ማለት ነው በሚቀጥለው ጊዜ አረንጓዴ ለማግኘት በከፍተኛ ደረጃ መስራት አለበት ማለት ነው ተለይ ደግሞ ዘፈን ብቻ ነው ሙዚቃ ምርጫ ላይ በደም ለየት ያለ ነገር ይዘለምጣ በሚቀጥለው ደግሞ መጋዝ ይዘለምጣ ሰባ ሲመጣ ለ ካሴት አወጣሉ ብዬ ነው የመጣው አዎ ጀመራ እዚህ አዲስ አበባ ውስጥ ስደርስ አንዳንዴ እንግዲህ ምቀኞች አሉ አይደል እነሱ ናቸው ወደዋላ አስቀሩኝና 60 ሺህ ካልከፈልክ አይሆንም ይያሉኝ ወደዋላ አስቀሩኝ በዛው በቃ በንዴት ግንበኝነ ተናጽነት ስገባውና ለማመርኩና በዛው እየሰራው አይዶሊ መጄ ተመስግቤ ነበር ማለፊ እዛ ያንሳ ለካሜራው ይያየ ለምትፈልገው ሰው እነዚህ ለምቀኞች ጀመር መልእክት አስተላልፍ ማኔ አንዱ የመጀመሪያው ደረጃ አዴ አዲስ አበባ ሲመጣ 3 ብር ተቀብሎ እኔ አደርሳለሁ እነሱ ጋር ብሎ 3 ብር ተቀብሎ ሄዶ ቡና ቤት ገብቶ ጠፋ እኔ በዛን ጊዜ አዲስ ነኝ በቃ በዛን ጊዜ በንዴት የቀራው እነሱ በጣም ብልግና ባለጌ መሆኑ በዛ ነው የማሰልኩት እሱ ነው አንዱ ሜካሴት ለምን ያጨነገፈኝ አዎ ያጨነገፈኝ እዛ እሱ ነው